السلام عليكم ورحمة الله وبركاته. ودنا يتكبرات في فوالي يوتيوب شانال تكتات هيوج عندمنا الله تولن بي الله تشوفات يا الله هزنا ترادئت بركات بنان تلايهون يالكون زاري من دات كلام مرو بعد ديس فيديو تمالي شاء الله هون يداري فيديو يميهونو كازي كاجر وي يمت مالكاتون هيا هيا هولة تي بي اس باجاج مالا هولة متوسيسيون يهز بيهونون باجاج واغاون عينتون درجاون اندهم ماركون ماسكانيا تشوهون المالكنو كازي مبالفة انجلي سلازي باجاج አዲስ ተሻሽሎ ነው የመጣው ምንም አዲሽናል ኦፕሽኖችን አቋጥቶ ወይም ተጨማሪ ጥቅሞችን አዘምኖ መጥቷል የሚለውን ስለባጃጁ የ22 ሞዴል ነው ዘመናዊ ሞዴል ነው ከመሬት ካለው ከፍታ ከአሪ ባጃጅ ጋር ምን አይነት ልዩነት እንዳለው ስለፈረስ ጉልበቱ ሁሉንም በዝርዝር ከነዋጋው እነግራችኋለሁ ማለት ነው እንዲሁም ደግሞ ይሄን ባጃጅ ደግሞ መግዛት ከፈለጋችሁ እዚህ ስክሪን ላይ በመታየት ቁጥር የደወላችሁ እኛን ማነጋገር ትችላላችሁ ገስተን የፈለጋችሁበት ሀገር እናደርስላችኋለን ከዛም ባለፈ ደግሞ ዋጋውንም እየጠየቃችሁ እየደወላችሁ ማናገር ትችላላችሁ ዋጋውን ማያይዝ እየነግራችኋለሁ ለፎዋዴ ዩቲዩብ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ ያድርጉ ቢሻሻል ቢስተካከል የምትሉ ነገር ካለ ኮሜንት ላይ አስቀምጡልኝ አሁን ቀጥታ ወደ ቪዲዮ እናልፋለን ያውጋ እንደተናገርኩት TVS ባለ 3 እግር ተሽከርካሪ ማለት ይህ የምትመለከቱት ባጃጅ ነው እንግዲህ ይሄ ባጃጅ 2022 የተመረተ ባጃጅ ነው ያው ዘመናዊ የሚባሉት ወይም ደግሞ አዲስ ሞዴል የሚባሉት TVS ባጃጅ ይሄ ነው በጣም ዘመናዊ ነው ባለ 2 ካንዴላ ነው 200 ሲሲ የፈረስ ጉልበት ያለው ነው TVS ባጃጅ እንደምትመለከቱት ከመሬት ያለው ከፍታ ሰው የመጫን አቅሙ እንዲሁም ደግሞ ፍጥነቱ ሌሎች ፓራውልቶቹ ምን ሁሉ ያው የሚያምሩ ባጃጅ ነው እንግዲህ ስለ TVS ባጃጅ መቼም ብዙዎቻችሁ ታቃላችሁ በያስባለሁ ያው አሁን ላይ እስኪ ይህ TVS ባጃጅ በውስጡ ምን አካቷል የሚሉትን በዝርዝር እናወራና ዋጋውን ደግሞ ጠቅላላ ርጌ ወደ መጨረሻ ላይ ማሳውቃችሁ ይሆናል ያው ከመጀመሪያ ከጋቢና በመንጀምር በሰዓት TVS ባጃጅ ይሄ የምትመለከቱት ዳሽቦርዱ ነው ይሄ ዳሽቦርድ እንደምታዩት ጌጅ አለው ሃዛርድ አለ ቴፖች አሉት ነዳጅ ፉል እንዲሁም ደግሞ የሚያሳያለው የነዳጅ ማሳያ እንትን አለው ማርሹ እንደምታዩት ሁሉም መሪ ላይ ነው ማለትም ወደ ኋላም ወደ ፊትም በ ፍሪሶን ነው የምትቆጣጠሩት ማለት ነው እቺን የምትመለከቷት ሃዛርድ ዋናት እነዚህኛዎቹ ጌጆቹ ናቸው ነዳጅ ጌጅ ይሄኛው ቾክ ነው ቾኩ ነው ይሄ የምትመለከቱት ኪሶች ሁለት ኪሶች አሉት እንዲሁም ደግሞ እነዚህ ስታርተር ናቸው ያንኛው በቁልፍ ነው የሚነሳው ይሄኛው ደግሞ ስታርተር አለው ጎን ያለው ዝናብ መጥረጊያ አጭር ረጅም እነዚህም ኪሶቹ ናቸው ሁለት ኪስ አለው ካሪ የሚለየው እንግዲህ ይሄኛው ሁለት ኪስ አለው ስፒከሮቹ በመታዩበት ሰዓት እዛው አብሮ የተያዘ ስፒከር አለው ማለት ነው TVS ባጃጅ ሌላው እንደምታዩት ነው ማርሹ በመናይ ሰዓት አራት ማርሽ አለው ወደ ኋላ አር ወደ ላይ አንድ ነው ሌላው ወደ ታች ነው እስከ አራት ማለት እዚህ ጋር የምትመለከቱት የጅ ፍሬን ነው ለአሪ ባጃጅ ቢሆን ደሞ ይሄንኛው የኋላ ማርሽ ነው ማለት ነው ፍሬኑ እንደምታዩት ነው አሪፍ ነው ለግር ምናምን ቀላል ያለ ፍሬን ነው እቺኛው የፍሬን ዘይት መያዣ ናት እንደምትመለከቱት ነው ማለት ነው እቺ ደሞ ቴፖዋ ናት USB ይወስዳል ማለትም ፍለሽ ምናምን ይቀበላል ማለት ነው ቻርጅ ማድረግ ትችላላችሁ እዚህ ጋር FM ሞድ አለው መጨመሪያ መቀነሻ ሁሉንም ነገር ያሟላ ነው ማለት ነው ቴፑ ማለት ዘመናዊ የሚባል መኪና ላይ እንደሚገጠም አይነት ቴፕ ነው የTVS ባጃጅ ቴፕ ማለት ነው ስፖኪ እንደምታዩት በሁለቱም በኩል ስፖኪዎች አሉት ማለት ነው ይህ ጠቅላላ ስናደርገው የጋቢ ነው ክፍል ይሄን ይመስላል ማለት ነው እንግዲህ ወደ መቀመጫዎቹ በመናልፍበት ሰዓት ይህ ኪሱ ነው እንግዲህ አንድ ስኳርት ጎማ አለው የአሪ ኪስ የሚለየው የአሪ ኪስ ኮፈን ነገር አለው ማለትም ኪሱ የተሸፈነ ነው ይሄኛው ደግሞ ኖርማል ነው ኪሱ ይታያል ማለት ነው እንግዲህ እነዚህ ዝናብ መጥረጊያዎቹ ናቸው እነዚህ እንደምታዩት መብራቶቹ በጣም ከአሪ የተሻሉ ናቸው ምክንያቱም በጣም ፓወር አላቸው ሃይ ፓወር አላቸው በነገራችን ላይ በመልከ ሲታይ ከአሪ TVS ያምራል TVS ባጃጅ ትንሽ ከፍም ያለ ነው ከመሬት ያለው ከፍታና በዛ ምክንያት ከአሪ ባጃጅ ወይም ደግሞ ከኢቦላ ባጃጅ በመጠኑም ቢሆን የራሱ የሆነ ውበት አለው ማለት ነው እንግዲህ TVS King JS Plus ይባላል ይሄ ሞዴል
نزي متايوت ديبراتوروش ناتشو زي قادمو ده مرقا قجا يمي اقلقلو انتو ناتشو نينجدي كامريتي اللون كفتاب من اي بسات ياه ده متملكتوتنو زي قادم متملكتوت نزي يموتر كفلوچو ناتشو يموتر كفلوچو ناتشو راديا ديبراتر سالباتو نزي موتر بيتي مي بالو تجسماو جاو خلو نگر بمتايب بسات ينو ياه كامريتي مي اللو كفتا بنگر لاشلاي بوهم هيدا شوبت منم انتم بتول ياه موترو اي كزكز مال ነው ቲቪኤስ ባጃጅ ይሄ ነው ለየት የሚያደርገው በውሃም በደረቅም ቦታ መሄድ ትችላላችሁ ማለት ነው ሞተሩ ያን ያክል ችግር አያመጣም ማለት ነው የነዳችሁ ራሱ ሞተር ቢነካው ያው ጠንካራ ነው ለማለት ነው ያው ኢትዮጵያ ላይ ባለው ሁኔታ እንግዲህ ቀርሞ የገባው አሪ ባጃጅ ስለሆነ አሪ ባጃጅ سلامي ودرنا ونجي تي بيس باجاج منم عيوت عالتم فيديو اندائرات مزيو لاي لامقاجات نموكرا لن يو تي بيس باجاج هلات ما توسي سينو حايا حايا هلات موديل نو بال هلات كانديلا كامريت بالو كفتا كار ريغا اكل يمي بال باجاج نو ይህን ባጃጅ ከፈለጋችሁ በ318 ሺህ ብር ከኛ ጋር ታገኛላችሁ ማለት ነው የትኛውም የሀገራችን ክፍል ከሆናችሁ እናደርሳለን ዋጋው 318 ሺህ ብር ነው ማለት እዚህ ስኩል ላይ በመታይ ስኩል እየደወላችሁ እኛን ማነጋገር ትችላላችሁ ማለት ነው እንግዲህ የባጃጁ ዋጋ ይሄን ይመስላል ወደ ዩቲዩብ ቻናል ተከታታዮች ቀጣይ ምን ይሰራ ምን ይሰራ ላይ ትፈልጋላችሁ የምን ዋጋ ማወቅ ትፈልጋላችሁ ወይም ደግሞ መጠየቅ የምትፈልጉን ነገር ካለ እዚህ ስኩል ላይ በመታይ ስኩል እየደወላችሁ በኮመንት አናግሩኝ ማለት ነው እንመለሳለን ይሄን ብቻ አይደለም ቤትም ጋር የተያዘ ጥያቄ ሌሎችም ጥያቄዎች መልእክት ይችላልላችሁ ደውላችሁ አናግሩን ገስተን ያላችሁበት ድረስ ይዘነመጣለን አሊያም ደግሞ መታችሁ መስወርት ይችላልላችሁ ዶክመንቱ ያለቀለት ቲቪኤስ ባያጅ አሪዎችም አሉ እነሱንም ታገኛላችሁ ለዛሬ የነበረን ቪዲዮ ይሄን ይመስል ነበር ስለተከታተላችሁን ከልብ እናመሰግናለን ለዩቲዩብ ቻናል ስፖናችሁ ቻናሉን ሰብስክራይብ ያድርጉ ቢሻሻል ቢስተካከል ምት ነገር ካለ ኮመንት ላይ አስቀምጡልኝ ለዛሬ የነበረን ቪዲዮ ይሄን ይመስል ነበር ወሰላሙ አለይኩም ወራህመቱላሂ ወበረካቱ